አንዳንድ ሰዎች አንዳንድ ጊዜ እናቶቻችን እንኳን ወይ እናቶቻችን ይሄ አባባል ይገርመኛል። ወይ ምርቃት ነው ወይ ደግሞ ምንድን ነው ማለት ወግደሽው ወግደህየው የሚባል ነገር አለ። ምክንያቱም የልጅን ፍቅር ለልጅ መንሰፍሰፍን፣ ማሰብን፣ መጨነቅን እንድናቀው ማለት ነው። ስለዚህ ይሄንን ነገር በቀደም ራሱ እህቴ አንስታብኝ ነበረ። እናታችን እኮ ወግዳችሁ ይትለን ነበረ እና ያው እሷ የልጅ እናት ስለሆነች እኔ ደግሞ ግላ ስላልሆንኩኝ እና የሆነ በቃ ይሄ አባባል ራሱ ልክ ለነ ሞጣ ገባችሁ አደለ? ይሄ ሀዘን፣ ይሄ መገደል፣ ይሄ መደፈር፣ ይሄ ልጅን ማጣት ምን ያህል እንደሚያንገበግብ ሰው ለሆነ ብቻ ማለት ሰው ናቸው ለማለት ቢከብደኝም፣ ግን በቤታቸው ይግባ። በዚች ሕፃን ልጅ የሚሳለቁ፣ በዚች እናት የሚሳደቡ፣ የሚያንቋሽሹ፣ ዘረኝነትን ምክንያት በማድረግ እሷ እንደዚህ ናት ወደዛ ላኳት ብለው የሚሳደቡ በጣም ብዙ ሰዎች እያየው ነው። እኔ ምንም አልልም፣ በቃ በቤታችሁ ይግባ። ሴት ልጅ ካላችሁ ወንድም ልጅ የሚኖራችሁ ምንም ይኖራችሁ ብቻ በቃ አላደለ ይሄንን ህመም እናንተ ሁናችሁ ማየት እፈልጋለሁ። ጋይስ አንዳንዴ በቁስል ላይ እንጨት ወይም በቁስል ላይ ጨው እንደመነስነስ ነው እና ይቺ ልጅ እንግዲህ ሚዲያ ላይ መታለች። ብዙ እህቶቻችን እየደገፏት ነው። ብዙ ቤተሰብ አይዞች በርች እያሉ ገንዘብም እያዋጡላት ነው። ምክንያቱም ከነርስ ወደ ጽዳት ሰራተኝነት ነው የሄደችው። ስለዚህ ማንም ሰው ዝቅ ማለትን አይፈልግም። ከፍ ያለበት ቦታ ላይ ሆኖ እንደገና ዝቅ በጣም ከባድ ነው። ልጅን አቶ የመጀመሪያን ልጅ አቶ አሁን ሰው እንዴት እስካሁን ድረስ አንድ አመት ሙሉ ተቀመጠች ነው የሰው ጥያቄ ማለት ነው። እንግዲህ እሱን ደግሞ እግዚአብሔር ነው የሚያውቀው። ሀገራችንን ሰላም የለም። ይቺ ሴት አጋጣሚውን አግኝታ ሚዲያውን አግኝታ መታ ተናገረች እንጂ በጣም ብዙ ከካሜራ ጀርባ ሚዲያ ላይ ወጥቼ ብናገር ዘመድ ምን ይላል፣ ጎረቤት ምን ይላል፣ ቤተሰብ ምን ይላል ብለው አፍነው የያዙ በጣም ብዙ ሰዎች አሉ። በጣም ብዙ ማለት ነው። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉአለም ነኝ። ዛሬ ደግሞ በሌላ ቪዲዮ በሌላ አስመጥቻለሁ። የዛሬ ቪዲዮ የሚሆነው ከርሴ እንደምትመለከቱት ስለ አንዲት ህፃን እንግዲህ ስለ ኤቫ ወይም ደግሞ ኤቫና እንግዲህ ስለሷ ጉዳይ ሚዲያው በሙሉ ያው መነጋገሪያ ሆናለች እና ብቻ እግዚአብሔር ነፍሷን ባጸደ ገነት ያኖረው። ሁሉም ሰው ብዙ ተናግሮታል። እኔም የራሴን ሀሳብ ሰጥቻለሁ እና እንደ ሰው ስታስቡ ሰው ሁናችሁ እንደ ሰው ስታስቡ የሰው ቤት ያንኳኳውን ነገር እናንተ ቤት የግድ መግባት የለበትም። ህመሙ የሚገባችሁ ሰው ስትሆኑ እንደ ሰው ስታስቡ እኔስ ብሆን ብላችሁ ታስባላችሁ። ስለዚህ ያ ነገር ስላለ ነው እና እኔ ዛሬ ልናገር የፈለኩት አንድ ሞጣ የሚባል ሰው እያለ ወይም ደግሞ ቲክቶክ ላይ የማይሳደበው ያልተሳደበው የማይገባበት ጉድ የለም እና እሱ ሰውዬ በጣም እውነት እኔ አላቅም። ባለፈው ደቡብ ላይ ወይም ደግሞ ወደ ደቡብ ነው ምናምን በዝናብ ወይም በተፈጥሮ አደጋ ህይወታቸውን ያጡ ብዙ ወገኖቻችን ነበሩ። እነሱን ራሱ እየተሳደበ ነበረ ማለት ያው ሀገራችን ጦርነት ምናምን አስመልክቶ የእስከዛ እናንተ እንደዚሁ ናችሁ፣ ለመንግስት ደግፋችሁ ቅመሱት ምናምን የሚል እያለ እየተናገረ የሞተ ሰው የሚሳደብ ሰው እውነት ከሞቱት የሞቱት እንደው እግዚአብሔር በቃ ቀናችሁ ነው ብሎ ወስዷቸው ነው። እንግዲህ ግን በቁማቸው እየኖሩ ግን የቁም ሬሳ ሁነው ወይም የቁም አስተሳሰባቸው የወረደ አስተሳሰባቸው ምንም በቃ ከምንም የማይሻል ሆነው ልክ ከሞተ ሰው የማይተናነሱ ግን ደግሞ በህይወት ያሉ ብዙ ሰዎች አሉ። እና እሱ ምንድን ነው እንግዲህ አንደኛው ሞጣ ነው። ሞጣ በጣም ሰሞኑን በኤቫና ሞት ብዙ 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 ሲናገር ነበር። እናቲቱንም ሲሳደብ ነበረ። እንዴት ትግሬ ታገባለች? እንዴት አማራ ሁና ትግሬ ታገባለች? እንግዲህ ባሏ የመቀሌ ተወላጅ ቢሆንም
በእናቱ አማራ እንደሆነ ተናግራለች። እኔ አንዳንድ ጊዜ ፍቅር እውነት ለመናገር ዘር የለውም፣ ፍቅር ሀገር የለውም። አንድ ሰው የሆነ ሰው ሲያፈቅር ያ ሰው ምንድን ነው ብሎ ራሱ አይጠይቅም። በቃ ፍቅር ፍቅር ነው፣ እውነተኛ ፍቅር። ብዙ ነጭ አግብተው የሚኖራሉ፣ ቻይና አግብተው የሚኖራሉ፣ በጣም ብዙ ብዙ በቃ ብዙ ማለት ነው። እና እንደዚሁ ሚዲያ ላይ ቲክቶክ ላይ ሳይ ብዙ ጊዜ አያለው ኮሜንት። ግን እኔ ያው ፍቅር ሀገር የለውም እውነት ለመናገር ማለት ነው። እኔ የሰው ፍቅር እንግዲህ እውነት ነው፣ እውነት ደግሞ እግዚአብሔር ነው። ስለዚህ አሁን ሀገራችን ባመጣው ጉዳይ ላይ ግን አሁን ባለው ወቅት ማንም ሰው ከብሔር ውጭ እንዲያገባ አልፈልግም፣ እኔ ራሴ ማለት ነው። ለምን ብትሉ ይቅርታ ይህንን ስናገር፣ ነገር ግን ከምናየው አንጻር እንግዲህ ከምናየው አንጻር እኔ እናሱ ተዋደን ተፋቀን እንኳን ብንጋባ ቤተሰብ ላይፈቅድ ይችላል። ገባችሁ አይደለ? ብዙ ትዳሮች ተፋቶ አይተናል፣ ብዙ ቲክቶክ ላይ አይተናል። እሱ የአማራን ብሔር እየደገፈ እሱ ፋኖን እያገዘ እሷ ትግራይ ውስጥ ገብታ እያገዘች ምናምን እያሉ ብዙ ትዳር ተፋርሶ ብዙ ህጻናት ተበትኖ አይተናል፣ ጋይስ አይተናል። እና በአሁኑ ባለበት ጊዜ እኔ እውነት ሁሉም ሰው የራሱን ብሔር ቢያገባ የራሱን ዜጋ ቢያገባ ብዬ እመርጣለሁ፣ ምክንያቱም ካለው አንጻር ማለት ነው። ስለዚህ እንግዲህ ይሄች እናት ልጇን ያጣችው መጀመሪያ እንግዲህ ሁለቱ የተዋወቁበት ዩኒቨርሲቲ ነው የተዋወቁት። በሆነ አጋጣሚ ተዋወቁ፣ ተዋደዱ፣ ተጋቡ፣ አብሮ መኖር ጀመሩ፣ ልጅ ተወለደ። ከወለዱ በኋላ እንግዲህ የሆነ አለመግባባት ተፈጥሮ ተለያዩ። ሶ ይችን ልጅ እንግዲህ ምን ታደርግ? እና እኔ በጣም የዘገነነኝ ነገር እንኳንም በልጅነቷ እንኳንም ህይወቱ አለፈ ህፃኗን እንግዲህ ያስቡት። እግዚአብሔር ነው የምላችሁ፣ ቲክቶክ ላይ ቁጭ ብለው እኔ ስማቸውን አልጠራም፣ እግዚአብሔር ነው መቼም አይናገሩም፣ የኔዎቹ አይናገሩም፣ የሌሎቹ ተወላጆች ግን በኢየሱስ ወይኔ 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 ሊቭ ላይ ቁጭ ብለው እንኳንም ሞተች እንኳንም ካሁኑ እንደዚህ ሆነች፣ ነገ ጧት አድጋ ዘረኛ ነበር የምትሆነው። በኢየሱስ እግዚአብሔርን አይባልም አይባልም። ስንት አይነት ከብት፣ ስንት አይነት እንስሳ፣ ስንት አይነት ማህይም ቲክቶክ ላይ አለ። ስንት አይነት እንግዲህ የሞተችን ህፃን እንኳንም ሞተች። ደግሞ እኮ እግዚአብሔር እንኳን ቢወስዳት ጥሩ ነበር እኮ። ይች ልጅ እኮ በአሰቃቂ ሁኔታ ተደፍራ ከአንድም ሁለቴ ነው የሞተችው። ከአንድም ሁለቴ ሰውነቷ ተተርትሮ እና በጣም በቃ በጣም አይምሮዬ የእውነት እኔ በቃ አይምሮዬ ሚዲያ ላይ መግባት አቃተኝ፣ ቲክቶክ ላይ መግባት አቃተኝ፣ ፌስቡክ ላይ መግባት አቃተኝ፣ ዩቲዩብ ላይ መግባት አቃተኝ። ሊቭ ላይ ቁጭ ብለው የሚያወሩት ስለ ህፃኗ ምን አለ ብታርፍበት። ሌሎቹ ደግሞ እስከ ዛሬ አንድ አመት ሙሉ ቁጭ ብላ እናቲቱ ለምን አሁን መጣች? አንድ አመት ሙሉ እኮ ኢትዮጵያ ውስጥ ኢንተርኔት አልነበረም። አማራ ክልል እኮ ሰላም አልነበረም። ባህር ዳር ሰላም አልነበረም። ወግዳያ ሰላም አልነበረም። ደሴ ላሊበላ ሰላም አልነበረም። ምክንያቱም ቤተሰቦቻችን እንኳን ለሕክምና ወደ አዲስ አበባ ሲመጡ አገር አቆራርጠው መንገድ አቆራርጠው ነው የሚመጡትና ሶ አንድ አመት ኢንተርኔት መቼ ነው የተከፈተው? ኢንተርኔት እኮ አልነበረም። አሁንም አልተከፈተም፣ ግን ያው ቢያንስ ትንሽ ተከፍቷል። ስለዚህ ይች ሴት እንዴት ነው ድምጧን ልታሰማ የምትችለው? አንድ አመት ሙሉ ቁጭ ብላ እንዴት አሁን መጣች? ገንዘብ ደግሞ ሲሰባሰብላት በጣም የሚሳደቡ በጣም በጣም መጥፎ ከብቶች አሉ። እግዚአብሔርን በጣም ባለጌዎች፣ አሳዳጊ የበደራቸው ገንዘቡን የምታሰባስበው ልጅ ልገዛበት ነው የሚሉም ራሱ አይቻለሁ። እና ግን እንዴት ነው የምናስበው ጋይስ? እንዴት ነው ግን ወዴት ነው ግን የምንሄደው ኢትዮጵያ ውስጥ ይህን ያህል የዘረኝነት ጥግ፣ ይህን ያህል የክፋት ጥግ፣ ይህን ያህል ምን አይነት ቆሻሻዎች እንደው ምን አይነት ከብቶች፣ ምን አይነት በቃ ከእንስሳ የማይለዩ ሰዎች ጋር ነው እየኖርን ያለ ነው። በጣም ባለየዎች። እግዚኦ መሐረነ ክርስቶስ። ይች ሴት እኮ ገንዘቡ ይጠቅማታል። አንደኛ ጠበቃ ቀጥራ ቢያንስ ጉዳዩን እስከ ጥግ ድረስ መሄድ ትችላለች። ኢትዮጵያ ውስጥ ገንዘብ ከሌላችሁ መብራት መጠጣት እንኳን የማትችሉበት ጊዜ ላይ ነው ያለ ነው። እንኳን ህፃን ልጇ ሙታ
ስራ አታ ተቀምጣ ሌላም ልጅ አለቻት እኮ እቺ ቤተሰብ ታስተዳድራለች፣ እህቶቿን ታስተምራለች፣ የገጠር ልጅ ናት ነው። ለምን ገንዘብ ተሰባሰበላት ብላችሁ ገንዘቡ ህፃን ልጅ ልገዛበት ነው ያላችሁት? ገንዘቡን ልጅሽን ልገዥበት ነው ወይ? አንድ እዚህ ይባላል አሁን? አራ ይባልም አራ ይባልም። ወይኔ ፈጣሪ ግን ምን አይነት አንዳንዴ እኔ አሁን ላይ ማለት ነው አሁን ላይ ለዚህ ነው በቃ አሁን ላይ እኔ ሁሉም ሰው የራሱን ብሄር የራሱን እኔ አማራ ከሆንኩኝ አማራ ነው መግባት ያለብኝ። ምክንያቱም አሁን ያለንበት ጊዜ እንደዛ ነው በቃ። ነገ ጠዋት እኔ ትግሬ አግብቼ ብወልድ ልጄ ስቃዩን ይበላል ማለት እኮ ነው። በቃ ለምን ሄድሽ? ለምን ትግሬ አገባሽ እንዴ? ፍቅር ሀገር የለውም እኮ። ለምን አማራ ገባህ? ለምን ትግሬ አገባሽ ይባላል። ድሮ እኮ በጣም ብዙ ሰው ተጋብቶ ነበር የሚኖረው። ይኸው ነገሩ እግዚአብሔር አንድ ቀን ብቻ ለሁሉም መልስ አለው። እግዚአብሔር መፍትሄ ያለው፣ እግዚአብሔር አንድ የሚያደርገን፣ እግዚአብሔር አንድ አድርጎ እንደ እህት፣ እንደ ወንድም፣ እንደ ቤተሰብ አድርጎ የሚያፋቅረን መንግስት ሊመጣ ይችላል። ይመጣል ደግሞም ተስፋ አለን። እና በጣም ምን አይነት የቆሸሸ አስተሳሰብ እንዳለን ያየሁበት ሰሞን ነው። ይሄን ሰሞን በጣም ማለት ነው በጣም አስተሳሰባቸው በኢየሱስ እንዲህ ከንዱ ስንት አይነት ሰው አለ እንዲሁ ትልቁ ሰው ሆኖ ትልቁ ነው የትልቅ ትንሽ ትንሹ ነው እንኳን አስተሳሰባቸው እንደዚህ አይደለም። ትልቁ ነው ግን የትንሽ ትንሽ በቃ የትንሽ ትንሽ በቃ የሚናገሩት ነገር ራሱ ሲሰቀጥጥ